እኮ እንዳማረባት ተግባ እንዴ? አዎ ተግባ በእናትሽ። አዎ ይቻላል። አዩዬ ግቢ ግቢ። እሺ ያው ቀደም እንደነገርኩሽ ደሴ ሳሞኑን እና አዩ ቤት ምርቃት ነው እና አዩካ ከዚህ በፊት የነበረው ህይወት ያው ከትልልቅ ሰዎች ጋር ምናምን ብዙ ላይፍ ያላት ሰው ስለሆነች የተጠሩ ሰዎች ምናምን በቃ በጣም ሀብታሞች መጠጥ ቤት ያላቸው ምናምን እና ይዘው የሚመጡት ደግሞ ብላኩን ቮድካውን ነው ብላኩን ነው በቃኛ ሲሙን ሰምቼ ማላቀ ወይን ነው እና በቃኛ ምዛነን ቁጭ ብለናል ምናምን የሆኑ ሰዎች ጋር ቮድካ መጡ ወይን ምናምን ይዘው ከእጃቸው ተቀብላ እየሳቀች ልትገባ ስትል አዩካ አዩካ ያሹ ነገር ምንድነው አላት ፈገግ ያለች ለታስረዳን መጣች መጠጡን ይዛ ተነታኔ ራሷን አዎ ምን አለች ሰሞኑን ያነሳሳው የማጨውታችሁ ቆንጆ ነው ግን ያሳክራል ብዬ የምላችሁ የተረታ ሁለት ቮድካዬ ሁላችሁ የተረታ ሁለት ቮድካዬ ሁላችሁ በጣም ደስ አለንና እንዴት በቃ አንቺ ይሄን ሁሉ ዘመን ስትፎክሪለት ያሰክራል እንዲያጫውታል ምትይው እቺ አንድ ጠርሙስ ናት እቺ ናት እንዴ ስንላት አንድ ሌት በሉና ካላሰክራችሁ ወሸት ነው ማነገ ወሸት ነው ማነገ እንደው ልግረማችሁ እንካልሽማ ምንም ማረግ አይቻልም አለና ተቀብለናት አንድ ሁለት አንድ ሁለት ስንል ሞቃለ ስንጨምርበት በቃኛ ማለት አናቀውምና ኤክስፒሪንስ ማለት በቃ ሆዳችን ውስጥ ገብቶ አላወሰን አተራመሰን አራዩ ተጠራ ተባለ አዩ ካይ ነገር ውስጥ ገብቶ ሰላም ነሳን ምናምን ስንላት ቮድካ ማካፓርና አንዴታጣጣቶ ያስጨንቅ ያለሞይ ያስጨንቅ ያለሞይ ምግብ እንኳን በስቶ እነቷን ነው እነቷን ነውና እና ታዲያ ጠጪ አንቺስ ለምን አትጠጪም ጠጪ በቃ አንቺም ጠጪ ከኛ ጋር ጠጪ ምናምን ስንላት ዋሆይ መጠጥ ለጨዋታ መሆኑን አውቃለሁ መሆኑን አውቃለሁ ዋሆይ ሰውየው ያለ እንዴት ተጣጣለሁ እንዴት ተጣጣለሁ አዎ ይሄን ስንላት ትልልቆቹም ሰሙ እና እንዴ ጠጪ እንጂ ዛሬማ በዓል ነው ጠጪ ጠጪ ምናምን ነገር ሲላት ዋሆይ ሰው ጠጪ ነው ያለ ያስጨነቀኝ ያስቸገረኝ ዋሆይ እሱ ፊት ቆሞ አየር ያዘብኝ አየር ያዘብኝ እና ታዲያ እኛ ምን እናድርገው ስንላት ዞር አርጉት ከኔ ላይ ዞር አርጉት ቮድካውን ልቅመሰው ዞር አርጉት አይመላለሰ እና እሺ ብዬ እኔ ነኝ ያው ምግባባው ሰውየውን አቀፍ አድርጌ እያዋራው ዞር ሳረግላት ብድግ አርጋ ከነ ጠርሙሱ ግጥም ስታረገው አያትና መጣ ከጇ ላይ ጠርሙሱን ነጠቃትና አረቄ ምንድነው ወቂ አልኮሊ ኮንቴንቱን ጠይቂ መጀመሪያ ወቂ ጠጋ ብለሽ በይስኪ ስንት ነበር ጠጥቶ ወድቆ ከመዘረር እኔን ከማስቸገረ ብሎ በጣም ተበሳጨና ጠርሙሱን እንደነጠቃት ወደ ቤት ይዞ ሲገባ ዋሆይ ዝንጀሮ እንኳን ባቅሞ አፋፍዶለታል አፋፍዶለታል ዋሆይ ጠርሙሱን መልሰው ሰው ይጠጣበታል ሰው ይጠጣበታል ዞር አርጉት
ከካሜራ ላይ አያለች አጫወተችን ማለት በቃ በጣም ደስ ብሎን አመሸን መጨረሻ ላይ ስንወጣ በጣም ብዙ ወይንና ዊስኪ ተርፏልና ወይኔ በቃ ሰሞኑን አዩ እንግዲህ ይሄንን ልጠጣው ነው ያያለ አዎና አዩ ካቺ ነገር ግራውን ከማን ጋር ነው መጣጫ ስንላ በቻዬን ስጠጣ ቢፈልጓይ ተው ይታዘቡኝ ሰዋላይም ባይነች ወይንስ ከተንቅ እያለች አዝናናችን ና ወይኔ አድማጮቻችን ከዩካ ጋር አሪፍ